አፈሪክ ለለውና የሙዚቃ አቀናባሪው የግጥምና ዜማ ደራሲው ወለገብ የሙዚቃ ባለሙያው ኤልያስ መልካ በአንድ ቃለ መጠይቁ የመንግስት ዱርዬና ወንበዴ የናቀው መንግስት ነው ሲል ተናግሮ ነበርም። ታላቁ ሙዚቀኛ ኤልያስ መልካ የለምናገር የገፋፋው ምክንያት ንጹሃን ዜጎች በአደባባይ ተሰቅለው ሲገደሉ በማየቱ፣ በዩኒቨርሲቲ ሴት ተማሪዎች በወንበዴዎች ታፍነው በመሰወራቸው፣ ገበሬዎች በብሔራቸው ምክንያት በመጨፍጨፋቸው፣ ንጹሃን ዜጎች ያለምንም ምክንያት በግፍ በመገደላቸውና ፍትህ ማግኘት ባለመቻላቸው ነው። አዎ፣ ኢትዮጵያ ውስጥ ላለፉት ዓመታት ብዙ ግፍ ተሰርቷል። ይሁንና ፍትህ ሲገኝና ዘግናኙ ግፍ ሲቆም ግን አልተመለከትንም። ዛሬም ለቅሶ ነው፣ ትናንትም ለቅሶ ነው፣ ዛሬም ሐዘን ነው፣ ነገም ሐዘን ነው። መቼ ነው ንጹሃን ዜጎች የተበደሉ ሰዎች ፍትህ የሚያገኙት? እንባቸው የሚታበሰው የሞራል ካሳ የሚያገኙት የብዙዎች ጥያቄ ነው። ከአምስት ዓመታት ግድም በፊት ታላቁ የሙዚቃ ሰው ኤልያስ መልካ በኢትዮጵያ ውስጥ ወሮበሎች ሃይባይ ማጣታቸውን አይቶ ፍትህ አለመገኘቱን ተመልክቶ ግፍ መሰራቱ መቀጠሉን ተረድቶ ግፈኞች መብዛታቸውን ሲታዘብ ይህ መንግስት ዱርዬና ወንበዴ የናቀው መንግስት ነው ሲል ብዙዎች እንዴት ይህን ይላል እያሉ በሙዚቃ አቀናባሪው ላይ ትችት ያሰሙ ነበርም። ትችት አቅራቢዎቹ በአመዛኙ የመንግስት ደጋፊዎች ነበሩ። የኤልያስ መልካን አስተያየት ተከትሎ ከየአቅጣጫ የተሰማውን የድጋፍና የትችት ድምፅ ወደ ጎን ትተን ኤልያስ መልካ ምን ማለት ፈልጎ ነው የሚለውን ጉዳይ እናፍታታውም። በኤልያስ መልካ ንግግር ውስጥ አንድ እውነት አለም። ህግ ማስከበር ካልተቻለ ወንበዴና ዱርዬ ሀገር ይረብሻል፣ ሀገር ያናውጣል። ህግ ካልተከበረ መንግስት ይናቃል። ወንበዴ መንግስት አለ እንዴ በማለት በንቀት መልክ ይናገራል፣ ፍትህን ለማዛባት ይሮጣል። መንግስት ደግሞ ወንበዴን መያዝ ይከብደዋል። ይህ ሲሆን ደግሞ አመፀኛና ህግና ስርዓት የማያከብር ግለሰብ በሀገሪቱ ውስጥ እንደ ልቡ ይፈነጫል። ኢትዮጵያ ህግ የማይከበርባት ሀገር ከሆነች ህግ የሚያስከብር ሳይሆን ህግን የሚጥስ ግለሰብ ደረቱን ነፍቶ የሚንቀሳቀስባት ሀገር ትሆናለች ማለት ነው። ይህ የብዙዎች እሳቤ ነው። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ወሮበሎች፣ በዳዮች፣ ወንጀለኞች ደረታቸውን ነፍተው በአደባባይ ወዲህ ወዲያ ማለትን አብዝተዋል። ላለፉት ስድስት ዓመታት የታየውም ግፍና መከራ እውነተኛ ሰዎች ነን ወይ እያስባለ ነው። ጋጥ ወጡ እንዴት እንደ አሸል ሊፈላ ቻለ? ስነ ምግባር፣ ግብረ ገብነት ያለው ሃይማኖትን የሚያከብር ከሁሉም በላይ ፈጣሪውን የሚፈራ ትውልድ እንዴት ማፍራት ተሳነን? ምነው ነውር የሚሰራ ግለሰብ በኢትዮጵያ ውስጥ እየተስፋፋ መጣ? ያ ስነ ምግባራችን፣ ያ ሃይማኖት አክባሪነታችን ማን ከህሊናችን ፍቆ ወሰደብን? ህግ የሚያከብር ስነ ምግባር ያለው ግለሰብ ማግኘት እንዴት እየከበደን መጣ? የሚል የቁጭት ጥያቄ የሚያነሱ ብዙዎች ናቸው። ኢትዮጵያ ውስጥ ሰው ከቤት ወጥቶ በሰላም መግባት እንደ ተአምር የሚታይበት ጊዜ ሆኗል። የወጣ ሰው ወደ ቤቱ መመለስ፣ ከሰሜን ተነስቶ እስከ ደቡብ፣ ከደቡብ ተነስቶ እስከ ምዕራብ፣ ከምዕራብ ተነስቶ እስከ ምስራቅ መጓዝ ከባድ ሆኖበታል። ለዚህ በዋነኝነት የሚነሳው የብላሽ ፖለቲካው የአዙሪት ውጤት የሆነው የሰላም እጦት ያስከተለው ጠንቅ የዜጎችን ወዲህ ወዲያ ተንቀሳቅሶ የመስራት መብት የተጋፋ ከመሆኑም በላይ ይህንን እንደ መልካም አጋጣሚ የሚጠቀሙ ወሮበሎች ሰውን እያገቱ ገንዘብ የሚጠይቁበት የንጹሐንን ደም በከንቱ እያፈሰሱ የንጹሐን ዜጎች ደመ ከልብ እየሆነ በመምጣቱ ምክንያት ሁሉም ስጋት ላይ ይገኛል። እዚህ ላይ ነው የኤልያስ መልካ ንግግር የሚመጣው። እንዴት መንግስት ህግን ማስከበር አቃተው የሚያስብለው? ከቅርብ ጊዜያት ወዲህ በወንጀለኞች፣ በወሮበሎች ይባል በወንበዴዎች ላይ ህጋዊ እርምጃ ስለማይወሰድባቸው የልብ ልብ ተሰምቷቸው ፍትህን እስከ ማዛባት ደርሰዋል። በባህር ዳር ከተማ የህፃን ሄቨን አሟሟት ሁሉንም አሳዝኗል። ይህን ለማመን ሁሉም ከብዶታል። ሰው እንዴት ህፃን ልጅን በአሰቃቂ ሁናቴ ይደፍራል? የደፈረው ግለሰብስ እንዴት በጭካኔ ሊገድላት ቻለ? ይህ ሰው አእምሮ ያለው ግለሰብ ነውን ብለን ለመጠየቅ እንገደዳለን። ይህ የሰባት ዓመት ህፃንን የደፈረውን ግለሰብ ህፃኗን መግደሉንና መድፈሩን ሳያንስ ፍትህን ለማዛባት የሄደበትን ርቀት ስንመለከት ምን ያህል ወሮበላ ግለሰብ መንግስትን እንደናቀ፣ ፍትህን ለማዳፈን እስኬት ድረስ ሊሄድ እንደቻለ የሚያሳይ ነው ይላሉ አስተያየት ሰጪዎች። ህፃን ሄቨን የሰባት ዓመታት ባለዕድሜ ህፃን ናት። ይህች ህፃን በመጫወቻዋ ጊዜዋ ጎረቤቴ ቤተሰቤ በምትለው ግለሰብ አፏ ታፍኖ ተደፍራለች። ይኸው ግለሰብ መግደሉ ሳያንስ አሁንም ፍትህን ለማዳፈን እየሞከረ ነው። የግለሰቡ የሎኝታ ቢስነትና የግለሰቡ እጀ ሰፊ መሆን አሁንም ወንጀለኛውን ግለሰብ ለማዳን የሚሞክሩ ግፈኛ የህግ ባለሙያዎች ብቅ ማለታቸውን ስንመለከት በእጅጉ እንታዘባለን። ህፃን ልጅ በግፍ ስትደፈርና በአሰቃቂ ሁናቴ ስትገደል ሐዘኔታ ያጡና ፍትህን ለማዳፈን የሚሞክሩ የህግ ባለሙያዎች በትናንትናው ዕለት የዚሁ ወንጀለኛ ተባባሪ ሆነው መግለጫ አውጥተዋል። የአማራ ክልል ዳኞች ማህበር በህፃን ሄቨን ላይ ያስገድዶ መድፈር ወንጀል ፈጽሞ ለህልፈት በመዳረግ የ25 ዓመታት ጽኑ እስራት የተፈረደበት ጌትነት ባየህ ላይ ያቀረበውን ይግባኝ ፍርድ ቤቱ በማየቱ የተጀመረውን የተቃውሞ ዘመቻ አውግዟል። የሴቶችና ማህበራዊ ጉዳይ ሚኒስቴር ማህበራዊ ብዙሃን መገናኛዎች የሚያካሂዱት ዘመቻ ከዳኝነት ነፃነትና ከህግ የበላይነት መርህ ያፈነገጠና ዳኞች ህግን መሰረት አድርገው በነፃነት እንዳይሰሩ ያልተገባ ጫና የሚፈጥር ነው ብሏል። ማህበሩ በሀገሪቱ ህግ በወንጀልም ሆነ በፍትሐ ብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው የጠቀሰ ሲሆን
ግለሰቡ ይግባኝ ማቅረብ የለበትም የሚል ዘመቻ ማድረግ በሕግ የመዳኘት መብትን አደጋ ላይ የሚጥልና በፍርድ ቤቱ ላይ ያልተገባ ጫና የሚያሳድር ነው ብሎታል። በዚህም የዜጎችን ፍትህ የማግኘት መብት ይጥሳል ብሎታል። የቀድሞው የሰራተኛና ማህበራዊ ጉዳይ ሚኒስቴር ያሁኑ የሴቶችና ማህበራዊ ጉዳይ ሚኒስቴር ይግባኝ መቅረቡን ተቃውሞ በጉዳዩ ላይ ከባለ ድርሻ አካላት ጋር እንደሚሰራ አስታውቋል። የአማራ ክልል የዳኞች ማህበር ያለምንም ይሉኝታ የወንጀለኛውና የህፃኒቱ ደፋሪ ጌትነት ባይህ ተባባሪ ሆነው መጥተዋል ተብሏል። ፍትህን በአደባባይ እንዴት ለመቅበር ያለምንም ይሉኝታ ሰው እየተንቀሳቀሰ እንዳለም በጋር ተመልክተናል ብለዋል ብዙሃን አስተያየት ሰጪዎች። አፍ ያልፈቱ ህፃናት፣ ድረሱልኝ የማይሉ ህፃናት በግፍ እየተገደሉና እየተደፈሩ ስንመለከት የኔስ ልጅ ብትሆን እያልን ለፍትህና ለእውነት መቆም ሲገባን የወንጀለኛውን ግለሰብ ነውር የተሞላበት ግፍ በህግ ስም ለመከላከል መሞከር ከወንጀለኛው ግለሰብ ጋር እኩል የሚታዩ ያድርጋቸዋል ነው እየተባለ ያለው። ለግለሰቡ በጥብቅና በመቆም ያገለገለ የህግ ባለሙያ መኖሩ ታውቋል። የግለሰቡ ተባባሪ ጠበቃ የሄቨን እናት ላይ ጫና በመፍጠር ከአቃቢ ህግ ጋር በመመሳጠር ትልቁን ሚና ተጫውቷል ተብሏል። ጠበቃ በሙሉ ታደሰ ጉቦ እየሰጠ ፍርዱ እንዲዛባ ካደረጉት የሄቨን እናት ካሰቃዩት ትልቁን ድርሻ የሚይዝ ሰው ነው ተብሏል። ሁለተኛው የወንጀለኛው ተባባሪ ደግሞ ተስፋውን ባየህ ይባላል። የወንጀለኛው ግለሰብ ወንድም ነው። ይህ ሰው በባህር ዳር ገቢዎች መስሪያ ቤት የሚሰራ ነው የተባለ ሲሆን የሄቨንን እናት አበቅ የለሽን ሲያሳድድና እጁ ረጅም ስለሆነ ዶክተሮቹ፣ ጠበቃዎቹ፣ አቃቢ ህጎቹ፣ መርማሪዎቹን ከራሱ ጎን በማድረግ የወንድሙን ወንጀል ሲደብቅ ኖሯል። ጠበቃውና ወንድሙ ለህግ መቅረብ አለባቸው ተብሏል። በጠበቃውና በወንጀለኛው ግለሰብ ምክንያት ምን ያህል ፍትህ እንደተጓደለ እዚህ ጋር ከእናትየው አንደበት እንስማም። ፍትህ ያጣች እናት ፖሊስና አቃቢ ህግ ስራውን መስራት ሲከብዳቸው የህፃን ሄቨን እናት ምን አይነት እንግልት እንደገጠማት ለኢዮሃ ሚዲያ እንዲህ ስትል አስረድታለች። ለህይወቴ እየሰጋሁ ለምስክሮች መጥሪያ የማደርስ እኔ ነኝ። ከህክምና ተቋም ማስረጃዎችን የማመጣ እኔ ነኝ። ያመጧቸው ማስረጃዎችም ጠፉ ተብለው እንደገና አጽፌዋለሁ። አቃቢ ህጉ በዚህ ማስረጃ በነፃ ነው የሚለቀቅ ብሎኝ መጀመሪያ ላይ ያከማትን ሐኪም እባክን ጻፍላት ብዬ ለምኜ አጽፌ አምጥቻለሁኝ። አቃቢ ህጉ መዝገቡ ፍሬ የለውም ብሎኝ የሴቶችና ማህበራዊ ጉዳይ መምሪያ ኃላፊዋ መዝገቡ ፍሬ እንዲያፈራ የምታደርገው እኮ አንተና ፖሊስ ናችሁ ብላ ተከራከረችው። እኔም መጀመሪያ ካያት ዶክተር ማስረጃ አስመጥቼ ከሰጠሁትና ልጁ በነጻ ቢወጣ ምንም እንኳን ሴት በሆንም አንተን ነው የምጠይቅ ብዬ አልኩት። ይህን ሁሉ ሊሰራ የሚችለው ፖሊስና አቃቤ ህግ ነበረም። ነገር ግን ፍትህ በአደባባይ በመቀበሯና ለእውነት የሚቆም የህግ ባለሙያ በማጣቷ እናት ፍትህ ተነፍጓት ስትንከራተት ቆይታለች። በህፃን ሄቨን ጉዳይ በአማራ ክልል ስር የሚገኙ የህግ ተርጓሚውና የህግ አስፈጻሚው አካላት በየወገናቸው የተለያየ መልክ ያለው አስተያየት ሰጥተዋል። የአማራ ክልል ፖሊስ ቀዳሚ ተልእኮ ወንጀል መከላከል ነው። በተለይ ልዩ ጥበቃ የሚያስፈልጋቸውን ህጻናት፣ አረጋውያንን ከመጠበቅ አልፎ ወንጀል ሲፈጸም መርምሮ ቀዳሚ ተልእኮ ነው። ለዚህም የሴቶችን ጉዳይ ብቻ የሚከታተል የስራ ክፍል አቋቁሞ ፍትህ ለተነፈጋቸው በሚችለው ደርሷል። ከሰሞኑ በልዩ ልዩ ማህበራዊ ትስስር ገጾች አዲስ ሆኖ ብዙዎችን ያሳዘነው የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ ስምንተኛ ፖሊስ ጣቢያ ከዓመት በፊት ሐምሌ 5 ቀን 2015 ዓ.ም ከረፋዱ 4 ሰዓት ሪፖርት ከደረሰ ጀምሮ እስከ ፍርድ ቀን አብሮ የዘለቀ ጉዳይ ነው። በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ቆጠጤና አካባቢ የሰባት ዓመት ከስምንት ወር ታዳጊዋ ህፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈት ህይወት መርምሮ ለፍርድ ለማቅረብ ከፍትህ ነጣቂዎች ጋር ታግለን መረጃና ማስረጃ ሟልተን ለፍርድ አቅርበናል ብሏል ፖሊስ በመግለጫው። በዚህ ሂደት ለሙያቸው ታምነው ለፍትህ መረጋገጥ የሚችሉትን ለፈጸሙ የፖሊስ አባላት ምስጋና አቅርቧል። ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠ በኋላ ልዩ ትኩረት በመስጠት ለህዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራም በተደጋጋሚ እንዲተላለፍ ተደርጓል። ከሰሞኑ የብላቴናይቱን ጉዳይ ህብረተሰቡ ልዩ ትኩረት ሰጥቶ መከታተሉ የሚደነቅ ሆኖ አንዳንዶች በማወቅ የሚሆን ባለማወቅ ተቋማችን ኃላፊነቱን እንዳልተወጣ ይልቁንም የችግሩ አካል እንደሆነ አድርገው ለማቅረብ ሲሞክሩ ታዝበናል ብሏል የአማራ ክልል ፖሊስ ኮሚሽን ባወጣው መግለጫም። ትችት ለጋራ መሻሻል ጠቃሚ ቢሆንም መርህ አልባ ሲሆን የተግባር እንቅፋት ይሆናል ያለ ሲሆን እንደ ተቋም ለፍርድ የማቅረብ ተልኳችንን ተወጥተናል፣ ወደፊትም ተጠናክሮ ይቀጥላል ብሏል። ከህፃን ሄቨን በተጨማሪ በአማራ ክልል በ2016 በጀት ዓመት ከ92 በላይ ያስገድዶ መድፈር ወንጀሎች ሪፖርት ተደርገዋል። የቤት ውስጥ ጥቃቶች በቅርብ ሰውና ማስረጃዎችን ለማሰባሰብ አዳጋች በሆነበት አግባብ የሚፈጸም በመሆኑ ለፖሊስ የምርመራ ስራ አስቸጋሪ ነበረም። ስለሆነም ማህበረሰቡ የህፃን ሄቨን ጉዳይ በማህበራዊ ትስስር ገጾች ትኩረት እንደሰጠ ሁሉ ነገ ለሌሎችም የወንጀል ድርጊቶች መረጃና ማስረጃ በመሆን ፍትህን በጋራ እንዲያረጋግጥ እንጠይቃለን ሲል የአማራ ክልል ፖሊስ ኮሚሽን በመግለጫው ጥሪ አቅርቧል። ህግ መቼ ነው የሚከበረው? ፍትህ መቼ ነው የሚገኘው? የኢትዮጵያውያን የዘውትር ጥያቄ ነው። የህፃን ሄቨን ጉዳይ አሁን ከሁሉም ጆሮ በመድረሱ ከሊቅ እስከ ደቂቅ ሁሉም የፍትህ ያለህ እያለ ነው። ይህ የሚበረታታ ነው። የሚበረታታው ግን መንግስት አስተማሪ የሆነ ቅጣት መቅጣት ሲችልና ህግን ማስከበር ሲችል ብቻ ነው።
በሴት ህጻናት ላይ በታዳጊ ህጻናት ላይ የሚደርሰው ግፍና መደፈር አሁንም በኢትዮጵያ ውስጥ አሳሳቢ ሆኖ ቀጥሏል። በአማራ ክልል በጦርነቱ ምክንያት የሚደፈሩ ታዳጊ ሴት ተማሪዎች ፍትህን እንዳጡ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ከቅርብ ጊዜያት ወዲህ የተደጋገመ ሪፖርት እያወጡበት ነው። በኢትዮጵያ የሚንቀሳቀሱ ለሴቶች መብት መጠበቅ እንሰራለን የሚሉ ልዩ ልዩ ተቋማት ለጉዳዩ ግን እምብዛም ትኩረት አልሰጡም ተብለው ይወቀሳሉ። የሴቶችና የማህበራዊ ጉዳይ ሚኒስቴር ለአማራ ክልል በጦርነት ለሚደፈሩ ታዳጊ ህጻናት ድምፅ ሆኖ ፍትህ ማግኘት አለባቸው ሲል ተሰምቷል። ግን ሲንቀሳቀስ እምብዛም አልተመለከትነውም። ፍትህ የሚሰፍነው ለሁሉም እኩል ስንቆም ነው። ከአንድ የመንግስት ተቋም የሚጠበቀው ለሁሉም እኩል ሲቆም ነው። በትግራይ፣ በአማራና በሌሎች ክልሎች በጦርነት ሳቢያ የሚደፈሩ ታዳጊ ህጻናትና ሴቶች የመንግስት ተቋማት ፍትህን ሲጠይቁ ያኔ ለፍትህ የቆሙ ያስብላቸዋል። ከዛ ውጭ አባቱ ዳኛ ልጁ ቀማኛ እንደሚባለው ይሆናል። የመንግስት መስሪያ ቤት ግፈኛን ግፍ ሲሰራ እየመረጠ መጮህ የለበትም። የመንግስት መስሪያ ቤቶች ለሁሉም እኩል ጥብቅና መቆም አለባቸው። ፍትህ ለህፃናት፣ ፍትህ ለህፃን ሄቨን፣ ፍትህ ለሚደፈሩ ታዳጊ ህፃናት እንላለን። ሰላም ለሀገራችን ለኢትዮጵያ ይሁን።